ሰላም ሰላም፣ እንኳን ወደ ኢትዮ ቪቪ ዩቲዩብ ቻናል መጣችሁ። እንዴት ከረማችሁልኝ ውዶቼ? ዛሬ በአዲስ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት ደግሞ እንደዚህ ቁንጭት ያረኩባት እንግዲህ ልጄን አብረን እንድንሰራው ጋብዣችኋለሁ። በጣም ቀላል በትንሽ ደቂቃ ውስጥ ልጆቻችንን እንደዚህ እንዴት እንደምናሳምር ነው እንግዲህ የሰራው። ቪዲዮን አብረን እንስራው። ወደ ቪዲዮ ተከታተሉ። የምጠቀምባቸው ነገሮች በጣም ቀላል ግን ልጆቻችሁን በጣም የሚያሳምሩ ነገሮች ናቸው። የምጠቀምበት ይህን ላስቲክ ነው። በተጨማሪ ደግሞ ይህንን ናቹራል ሄር ሚልሽ ነው። በጣም ቆንጆ ነው። እኔ በጣም ነው የምወደው። ጀስት ፎርም የሚል ብራንድ ነው። ውስጡ እንግዲህ ያሉበት ነገሮች ካካው ሚልሽ አለው፣ ሼሃ ቡተር አለው፣ ቪታሚን ዲ አለው እና ሰንፍላወር አለው ኦይል እና እጅግ በጣም ቆንጆ ነው። ሀሳቡ ልክ እንደ ጄል አይነት ነገር ነው። ጸጉሩን እንደፈለገው ይለጥፈዋል ማለት ነው። በፈለጋችሁት ስታይል አድርገው ብትሉ መጠቀም ትችላላችሁ። ጸጉራችሁን ደግሞ ገንቢ ነው። ስለዚህ ልጆቻችሁ አምረውም ጸጉራቸውም ሳይጎዳ ነው። ብዙሃናችሁም ጄል የልጆች እንጠቀማለን። እሱ ግን ለእኔ ጥሩ ነው ብዬ አላስበውም። ይሄ ነገሮች ግን እነዚህ ነገሮች ውስጡ ስላሉበት ለልጆቻችንም ጸጉራችንን ጠቅሞ ስታይልም አስይዘንበት ነው የምንጠቀሙ ማለት ነው። እንግዲህ ውዶቼ ይህን ቪዲዮ ከወደዳችሁት ላይክ አድርጉ፣ ኮመንትም ደግሞ እንዳትረሱ። ደግሞ የዩቲዩብ ቻናል ደግሞ ቤተሰብ ያልሆናችሁ ዩቲዩ ቪቪ ለማለት እንግዲህ ሰብስክራይብ አድርጉ። ከጎን ያለችው እንደዋል ደግሞ ልኳት ከለር ወስድቀይ ድረስ ለምን እናንተ ላይክ ኮመንት ባረጋችሁ ቁጥር የኔ ዩቲዩብ ቻናል ሰፖርት እንዳረጋችሁ ማስባላችሁ። በጣም አመሰግናለሁ ላደረጋችሁልኝ። እንግዲህ ሙሉ ቪዲዮን ተቀበዙልኝ። በሌላ ቪዲዮ እስከሚገናኝ እንግዲህ ሰላም ክረሙ፣ ሰላም ጊዜ እንዲሆንላችሁ እመኛለሁ። እወዳችኋለሁ ውድ ቤተሰብ ተከታታዮች። ቻው።